ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የኮሮና መቆጣጠርና መከላከል ላይ ትኩረት ያደረገውና በየለቱ ወደ እናንተ ከ3 እስከ 4 ሰዓት ሁልጊዜም የሚቀርበው ከእሁድ በስተቀር ማለት ነው የአጀንዳ ፕሮግራማችንን ወደ እናንተ ማድረስ ጀምረናል። ይህ የአጀንዳ ፕሮግራማችን የቀጥታ ፕሮግራም ነው። ተመልካቾች ደውለው የሚሳተፉበት፣ ስለ ኮሮና መከላከልና መቆጣጠር በርካታ መረጃዎችን የሚያገኙበት እንደሆነ ይታወቃል። ዛሬ ደግሞ ለየት ያሉ እንግዶችንም ወደ እናንተ ነው የምናደርሰው። በባህር ዳር የመከላከያ ሆስፒታል የኮሮና ሕክምናቸውን እየተከታተሉ የሚገኙ 2 የኮሮና ተጠቂዎችን በስልክ ወደ እናንተ የምናደርስ ይሆናል። ጥያቄዎችንም ወደ እነሱ የምናደርስ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ ስቱዲዮ ውስጥ እነዚህንና እናንተንም ተመልካቾችንም የሚነሱ ጥያቄዎችን የሚመልሱልን የባህር ዳር ዩኒቨርሲቲ ተባባሪ ፕሮፌሰርና ማህበረሰብ ጤና ሳይንስ የማህበረሰብ ጤና ስፔሻሊስት የሆኑትን ዶክተር ወንድማገኝ እንቢያለን ወደ እናንተ የምናደርስ ነው የሚሆነው። ፕሮግራሙን ያዘጋጁት ወንዳጥር መኮንን ነኝ። አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን ዶክተር እዚህ ስለተገኙ። የመጀመሪያው ጥያቄ የሚሆነው ያው የኮሮና መከላከል ላይ ትኩረት ሲደረግ የምርመራ ሂደቱ ምን አይነት ሂደትን እንደሚከተል ያው በርካቶች ግንዛቤው የላቸውም። የተሳሳቱ ነገሮችም ሲነሱ ይስተዋላል። ለምሳሌ አንዳንዶች የሙቀት መለኪያ ምርመራን ካለፍን የኮሮና በሽታ የለብንም ወይም ነጻ ነን የሚሉ አሉ። እና እንዴት ነው ሂደቱ የምርመራ ሂደቱ? እንግዲህ ኮሮና በሽታን በተመለከተ ምርመራ ሂደት ለማካሄድ መጀመሪያ ያው ማሟላት ያለባቸው ነገሮች አሉ። ጥርጣሬው መኖር አለበት። መጀመሪያ ጥርጣሬው ሲኖር የመጀመሪያው ነገር 2 ነገሮች ናቸው። ታካሚው ወይም ደግሞ ያ እንግዳዋ ትኩሳት አላት ወይ፣ ሳል አላት ወይ፣ ከዚህ በተጨማሪ ከአሁን በፊት ንክኪ አለው ወይ የሚለው ነው። ይህም በተመለከተ በአገር አቀፍ ደረጃ እየተደረገ ያለው ነገር ምንድን ነው? በተለይ አሁን ካለው ነገር ጋር በዓለም አቀፍ ደረጃ በሽታው ከመሰራጨቱ ጋር ማንም ሰው ወደ አገር ሲገባ ወይም ደግሞ ድንበርን ሲያልፍ ምርመራ ይደረግለታል። ወይም ደግሞ ከአሁን በፊት አሁን ማህበረሰቡም ላይ በሽታው መሰራጨት ስለጀመረ ከአሁን በፊት በምርመራው ጀምሯል። ግን ማህበረሰቡ ላይ መሰራጨት አልተረጋገጠም። ጀምሯል ማህበረሰቡ ጋር ያው ስርጭቱ ጀምሯል። እና ስርጭቱ ስለጀመረ አዲስ አበባ የተገኙት በቅርቡ ኬዞች ያው የጉዞ ታሪክ አልነበራቸውም። የጉዞ ታሪክም አልነበራቸውም። ስለዚህ ይህ ማለት አሁን ኬዝ ዴፊኒሽኑን ወይም ደግሞ ለምርመራ የሚያስፈልጉት ነገሮች መቀየር አለብን ማለት ነው። ከአሁን በፊት ስናደርግ የነበረው የውጭ ጉዞ አለው ወይም ደግሞ ከውጭ ከመጣ ሰው ጋር ግንኙነት አድርጓል ወይ የሚል ነው። አሁን ግን በዛ አካባቢ ስርጭቱ ካለ ዴፊኒሽኑን ማስተካከል አለብን ማለት ነው። ስለዚህ ይህም በተመለከተ የምናደርጋቸው ምርመራዎች የመጀመሪያው ምንድነው? በሽታው የሚያሳያቸው ምልክቶች ናቸው። እስኪ አንዴ ስልክ ገብቷል። ጤና ይስጥልን። ሄሎ፣ ጤና ይስጥልን። ጤና ይስጥልን። እሺ ዶክተር መቀጠል ይችላሉ። በሽታው የሚያሳየው ምልክቶች አብዛኛዎቹ ታካሚዎች ትኩሳት ወይ ሳል ነው የሚኖራቸው ማለት ነው። ትኩሳት፣ ሳል፣ የጉንፋን አይነት ምልክት። እነዚህ ምልክቶች ግን የኮሮና ብቻ አይደሉም። በሌላ በሽታም ትኩሳት ሊመጣ ይችላል። ከሳምባ ምች ጋር በተገናኘም ሳል ሊመጣ ይችላል። ከጉንፋን ከሌሎች ጉንፋኖች ጋር በተገናኘም ትኩሳቱም ሳል ሊኖር ይችላል። ዋናው ነገር ግን ይህ እንደ መጠርጠሪያ ይሆንና የሚቀጥለው ምንድን ነው? የላብራቶሪ ምርመራ ይሆናል ማለት ነው። ስለዚህ ትኩሳቱ ድሮ እንግዲህ ብብት ውስጥ ወይ ህጻናት ላይ አፍ ውስጥ ወይም ደግሞ መቀመጫ ውስጥ ገብቶ የሚመረመርበት ቴርሞሜትር ማለት ነው። ሌላ ምንም ነገር የለውም። እንደዚህ እንትን የሚለው ማለት ነው። ዋናው ይሄ የተፈለሰፈበት ምክንያት ያው በሽታዎች በንክኪ እነዚህ ተላላፊ በሽታዎች በንክኪ ስለሚተላለፉ ከንክኪ ወጪ የሆነ የሙቀት መለኪያ ስለሆነ ነው እንጂ ከሌሎች ትኩሳት መለኪያዎች የሚለየው ነገር የለውም። ስለዚህ ከኮሮና በሽታ አጠራጣሪ ነገሮች እንጂ ከራሱ ከበሽታው ነጻ መሆንን የሚገልጽ አይደለም፣ የሚገልጽ ነገር የለውም። ዋናው ነገር ምንድን ነው? ትኩሳቱ ስለ በሽታው ስናገር በሽታው እንደተባለው
ቀድሚያ በሽታው በሚጀምርበት ጊዜ ምንም አይነት ምልክት አይኖረውም። እስኪ ስልክ አለን። ጤና ይስጥልን። ሄሎ፣ አቤት። ወይዘሮ ትግስት? አቤት ነኝ። ተመልካቾቻችን፣ ከባህር ዳር መከላከያ ሆስፒታል አንደኛዋ የኮሮና ቫይረስ ተጠቂ ነች የደወለችው። እስኪ በቅድሚያ የአማራ ብዙሃን መገናኛ ድርጅት መልካሙን ሁሉ ለእናንተ ለኮሮና ተጠቂዎች ይመኛል። እስኪ እንዴት ነው በአንቺ በኩል ያለው የሁኔታሽ፣ ወቅታዊ ሁኔታሽ ምን ይመስላል? ከዛን ጀምር እስኪ። እንግዲህ አሁን ያለውበት ሁኔታ መልካም ነው የሚባልበት ሁኔታ ነው። እንግዲህ ፍጻሜውን ደግሞ እግዚአብሔር ያሳምርልን። እስኪ የሕክምና ሂደቱስ እንዴት ነበረ? የህመም ደረጃውስ ምን ይመስል ነበረ? የህመም ደረጃው እኔ ስመጣም ከውጭ ምንም አይነት ምልክት የለኝም ነበረ። ግን ዝም ብዬ በጥርጣሬ በቃ ቤት ኳራንቲን ከማድረግ 14 ቀን ለምን ሂጅ አልሞክርም በሚል ነበረ ወደ ምርመራ ቦታ የሄድኩት። እነሱም እንደውም ምልክት ስለሌለሽ አሁን ለምን አትቆይ ምናምን ሲሉኝ፣ ኖ ቆይቻለሁ፣ ከዱባይ ነው የመጣው፣ መመርመር አለብኝ ብዬ ተመረመርኩ። ያው በአጋጣሚ ውጤቱን ፖዚቲቭ ሆነ። ከዛ በኋላ ወደ መኮድ ከመጣም በኋላ የበሽታው ታይፕ ሚልድ ነው፣ ያን ያክል ሲቪየር የሚባል እንዳልሆነ ነገር፣ ቀለል ያለ በሽታ ማለት ነው የህመም ደረጃ። አዎ፣ እዚህ ተገቢውን እንክብካቤም አድርገውልናል። ምንም እንደ ጀማሪ ቢሆንም ሆስፒታሉ የሚችሉትን ያቅማቸውን ብዙ ነገር አድርገውልናል። ለአሁን ትንሽ እኔ ደህና ነኝ። ሳሉም ሁሉም ነገር አቁሟል፣ አልፏል። አዎ፣ ግን የሆነ ትንሽ ልብ የመያዝ ደከም የማድረግ ነገር አለው። ምናልባትም ከሙቀቱ ጋርም ተያይዞ ሊሆን ይችላል ብዬ ገምታለሁ። ግን የኮሮና በሽታ ቀላል ህመም ነው የሚሉ ደግሞ የህብረተሰብ ክፍሎች አሉ። ለምሳሌ ጥንቃቄ እንዲደረግ የተሰጡ ምክረ ሀሳቦችን የተቀበሉ ያልሆኑ፣ በአንቺ ደረጃ ለእነዚህ ሰዎች የምታስተላልፊው መልእክት ምንድን ነው? አንቺ ሁኔታውንም ስላየሽው ማለት ነው። ከባድ ሳል እንደነበረ ራስን እስከ ማሳት የሚደርስ ችግር አንቺ ላይ እንደነበረ ሰምቻለሁ ወይም ነግረሽኛልና እስኪ ይህንን አስረጅልኝ። አዎ፣ ማለት አሁን ብዙ አሁን ሰው ኮሮና ማለት ትንሽ ከበድ ያለ ጉንፋን ማለት ነው የሚል አመለካከት ያላቸው ሰዎች አሉ። ግን ይሄ ፈጽሞ ስህተት ነው፣ ገዳይ በሽታ ነው። እንኳን አይደለም እኛን የሰለጠኑ ሀገራቶችን ያው ሲያርበደብድ የምናየው አይነት ህመም ነው። ቀላል አይደለም። ስልክ ተቋርጧል። እሺ ዶክተር መቀጠል ትችላለህ። ዳይሬክተራችን መልሰው እንዲደውሉላት ዶክተር መቀጠል ትችላለህ። ስለዚህ እንግዲህ ምርመራ የሚደረገው በሽታው ትግስት እንዳለችው የመጀመሪያዎቹ ወቅት 20% ከመቶ 20% የሚሆኑት ወይም ደግሞ ከአስሩ ሁለቱ ምልክትም ላይኖራቸው ይችላል። ምንም ምልክት ቫይረሱ በሰውነታቸው ውስጥ አለ፣ ምልክቱ ግን አይኖርም። ለምሳሌ በትናንትናው ዕለት አዲስ ኬዝ የታየው የአንሙት ዘውዴ ወንድም ማለት ነው፣ በአማራ ክልል ዛሬ ሕክምና እየተደረገለት የሚገኙ ምንም ምልክት አላሳየም፣ ይህንን ነግሮኛል። ምንም ምልክት አይኖራቸውም፣ ግን ቫይረሱ ሊኖርባቸው ይችላል። የቀሩት ግን እንደ ትግስት እንዳለችው ከመለስተኛ እስከ ከፍተኛ የሆነ ህመም ይኖራቸዋል ማለት ነው። ስለዚህ ምንም ምልክት እነዚህ ሰዎች ያው በመመርመሪያ መሳሪያ ሲታዩ የሚታይ ነገር የለም ማለት ነው። ሌላው አጋጣሚ ደግሞ በተለይ እነዚህ ሰዎች ትኩሳታቸው ከተለካ በኋላ ትኩሳቱ ሌላም ትኩሳት። እሺ፣ ትግስት ተመልሳ መታለች። ትግስት መቀጠል ትችላለሽ። እሺ፣ እሺ። ምንድን ነው ያቋረጥኩት እንትን ቀላል ነው ብሎ የሚያስቡ የማህበረሰብ ሰዎች በጣም እንደተሳሳቱ መንገር እፈልጋለሁ። በሽታው በጣም ገዳይ ነው። በጣም በሚያሳዝን ሁኔታ ማህበራዊ ቀውስ የሚያመጣ ችግር ያለበት በሽታ ነው። ስለዚህ ራሳችንን መጠበቅ ግዴታ ነው። መፍራት አሁን ብዙ ሰው በፍርሃት ሊሞት ነው። ፍርሃት አይጠቅምም። መጠንቀቅ፣ ወላጆቻችንን መጠበቅ፣ ልጆቻችን መጠበቅ፣ ተጓዳኝ የጤና እክል ያለባቸውን ሰዎች ላለማጋለጥ ተገቢውን ጥንቃቄ ማድረግ ይጠቅማል ብዬ አስባለሁ። እስኪ አንቺ ላይ አሁን የራስን የመሳት ሁሉ ሁኔታ እንደነበረ
ከባድ ህመም እንደነበረ የማንቀጥቀጡም ረዘም ያለ ማንቀጥቀጥ እንደነበረው መድኃኒቱን ከወሰድሽ በኋላ ነግረሽኝ ነበርና እስኪ ይሄንን ተመልካቹ ቢያውቀው። አዎ እንግዲህ ምንድነው መድኃኒቱ ከበድ ያለ ዶዝ ነው የሚወሰደው። WHO በፈቀደው መሰረት ነው የሰጡን ሐኪሞቹ። ግን በአጋጣሚ ምግብ ይፈልጋል እና አጋጣሚ ሆኖ ጨጓራዬን ትንሽ አሞኝ ነበርና ኦልሞስት ከሰውነት ያለውን ስኳር ፒክ አረገ መድኃኒቱ። ከዛም እኔ በጣም መንቀጥቀጥ ጀመርኩ፣ ሾክ ማረግ ጀመርኩ። እነሱ ተሯሩጠው መድኃኒቱን አስቆሙት እና እኔም ትሪት ወደ ማድረግ ነው የገቡት ቀጥታ። እና 24 ሰዓት ነው የፈጀብኝ ለመንቃት እንኳን። እና እንቅልፍም አተኛም። ትስላለህ፣ ያስመልሰሃል፣ ትስላለህ። በጣም ከባድ ነው። እንዲህ ቀላል አድርጎ የሚያይ ሰው ካለ በጣም ከባድ ነው። እኔ በተፈጥሮ ሆስፒታል አልጋ ስነካኝ መጀመሪያዬ ነው። በጣም ስፖርተኛ ነኝ፣ እንቀሳቀሳለሁ፣ ሙሉ ጤናማ ነኝ። ግን መቋቋም እንኳን ከሚከብደኝ ድረስ ነው። በሽታው ምን ያህል ከባድ እንደሆነ እንዲያውቁ እፈልጋለሁ። እስኪ እዛው ላይ ከጎንሽ ከአንድ ክፍል ቀጥሎ ሌላ የኮሮና ተጠቂ እንዳለ ቆይት ብለን እናስገባዋለን አንሙትንና አንቺ በምትስይበት ጊዜ ይሄ ማህበራዊ መደጋገፉ ነበረ፣ አይዞሽ ምናምን የሚለው ነገር ነበረ። እስኪ ይህንን ነገር ግለጭልን። አዎ ምልህ በባህላችን ስንታመም ሰው ከቦን ምናምን ነው የሚያስታመመን እና አጋጣሚ ይሄ ተገልለህ ነው በጣም ርቀት አለው ከሐኪሞቹ። አንዳንዴ ደግሞ ስልክም ደውለህ መጥራት የማችልበት አቅም ላይ ትሆናለህ እና እኔ ከዚህ እንትን ሳደርግ ሶስተኛ ክፍል ምናምን ነው አይዞሽ የሚል ነገር ይሰማኛል እና ደስ ነው ያለኝ እውነት ለማውራት። አንሙት ነው አይዞሽ የሚለው ማለት ነው ሌላው ተጠቂ። እሺ ሌላ ለዶክተሮች ሕክምናውን እያደረጉላችሁ ላሉ ዶክተሮች ትልቅ መስዋዕትነት ነው። ቤተሰቦቻቸውን ርቀው ነው፣ ማህበረሰቡን ርቀው ነው እዛ ለእናንተ ህይወት እየሰሩ ያሉና ያለሽን ክብር ያለሽን ምስጋናም ለሌሎችም የጤና ባለሙያዎች እንዲደርስ እድል ልስጥሽ። አዎ የጤና ባለሙያዎች እኛ ጋር ጤና ባለሙያ ብቻ አይደሉም፣ እንግዲህ ፍሮንት ላይን ነው የሚሰሩት ሪስክ ወስደው ነው የሚሰሩት። መንግስት እንኳን የተሟላ ነገር ባላሟላላቸው ሁኔታ ቅድሚያ ለሰው ልጅ ሰጠው። ሪስክ የሚገርምህ ሻወሩ እንኳን ውሃ አያገኙም እና ከዚህ ለመምጣት በጣም ይታገቃሉ። ምክንያቱም በንክኪ የሚተላለፍ በሽታ ስለሆነ፣ ግን ደግሞ ከሚቀሩ ያኔ ግድ ትሪት ማድረግ ስላለባቸው ይመጣሉ። ዶክተር ሆኖ ጽዳት ያጸዳል። ዶክተር ሆኖ ስቲከር ፀሐይ እንዳይገባ ይለጥፋሉ። ይሄ በጣም ለእኛ ሀገር ሰዎች እኔ እንዴት ብዬ እንደምገልጸው ይከብደኛል እና ሁላችንም ሐኪሞቻችን የማክበር ልምድ ሊኖረን ይገባል። ህይወታቸውን አሳልፈው ሁሉ ነገራቸውን ሰው ስለሆነ እኔ በቃ ቃል የለኝም። ቤተሰብ ናቸው በቃ። እስኪ ከዚህ በተጨማሪ እናንተ እንድትድኑ ከሚያደርጉት ርብርብ በተጨማሪ የዓለም አቀፍ የጤና ድርጅትን ስታንዳርድ በማሟላት እናንተ የምታተርፏቸውን ምግቦች ሌሎች እንስሳት ገብተው እንዳይመገቡ እና በሽታው እንዳይተላለፍ ወይም ከሌሎች እንስሳት ጋርም እንዳትነካኩ የማድረጉን ጥንቃቄ እስኪ አጠር አድርገሽ ግለጭልን። ስልኩ ተቋርጧል። ወደ ቀጣዩ ጥያቄ ልለፍ። ቀደም ሲል የቀረ ነገር አለ። ቀጣዩ ጥያቄ የሚሆነው የላብራቶሪ ምርመራ ላይ በላብራቶሪ ሂደት ውስጥ ያለው ምርመራ ሁለት አይነት ነው። አንደኛው የላይኛው የመተንፈሻ አካል የምንለው ላይ የሚወሰድ አፐር ሪስፓራቶሪ ትራክት የሚሉት አፍንጫችን ውስጥ የሚወሰድ፣ ሁለተኛው ደግሞ የታችኛው የመተንፈሻ አካል ላይ ያለው የሚወሰድ ወይም ሎወር ሪስፓራቶሪ ትራክት የሚባለው እንጥል አካባቢ የሚወሰድ እንደሆነ የዓለም ጤና ድርጅትንም የሲዲሲንም የጤና ሚኒስቴርንም መረጃዎች ሳነብ ያገኙት ነው። እና የእነዚህ ሁለት ምርመራ ሂደቶች ልዩነትና አንድምታ ምንድን ነው? ለምንድን ነው የሚያገለግሉ ናቸው? እንግዲህ ጥርጣሬው ሲኖር ወይም ደግሞ ያ ሰው ወይ በምልክት ወይም ደግሞ ንክኪ ያለው ተብሎ ሲታሰብ
የሚደረገው የላብራቶሪ ምርመራዎች ነው የሚሆኑት። የላብራቶሪ ምርመራው በአሁኑ ሰዓት ያለ የላብራቶሪ ምርመራ ያው የቫይረሱን መለል መለየት ነው። ያ የሚደረገው እኛ ጋር የሚካሄደው ያው ሁለት ቦታ ነው ናሙናው የሚሰበሰበው። አንደኛው ናዞቫሪንክስ የምንለው አፍንጫ ውስጥ ሳምፕል ወይም ደግሞ ናሙና መሰብሰቢያው እቃ ይገባና ከዛ ካዞሩት በኋላ እዛ ላይ ያለውን የላይኛው የአፍንጫችን የውስጠኛውን ክፍል ከዛ ነው የሚወሰደው። ሁለተኛው የሚወሰደው ከኦሮፋሪንክስ ወይም ደግሞ ከላይ ያለው ነው። በእኛ እንጥል አካባቢና የጉሮሮ የመጀመሪያው የጉሮሮኛ ጋር አይወሰድም። የጉሮሮኛ ጋር አይወሰድም። እሱ ሶስተኛው ነው። ሁለተኛ የሚወሰደው እንጥል አካባቢ ነው የሚወሰደው፣ ወይም ደግሞ ቶንሲል አካባቢ ያለው ላይ ነው የሚወሰደው ማለት ነው። ይህ ከተወሰደ በኋላ ይህ የሚደረግበት ምክንያት ምንድን ነው? ምክንያቱም ቫይረሱ ወደ ሰውነታችን ከገባ በኋላ የሚኖረው የመተንፈሻ አካል የላይኛው ሽፋን ላይ ነው የሚኖረው። ስለዚህ በተለያየ ምክንያት ናሙናው ከተወሰደ በኋላ ዋናው ነገር ምንድን ነው? የላይኛውም የታችኛውም የራሳቸው የሆነ ክፍተት ይኖራቸዋል። ልዩነት አለ ወይ? ትክክለኛነት ምን አኩሬሲ የሚባለው? ሁለቱም ልዩነት ብዙም የላቸውም። የኦሮፋሪንክስም የናዞፋሪንክስም ልዩነት የላቸውም። ልዩነት የሚኖረው ከፍተኛ የሆነ ይልድ አለው ወይም ደግሞ ግብአት አለው የሚባለው ከጉሮሮ ናሙናው በደንብ አለው የሚለው ከጉሮሮ ሲወሰድ ነው። ያን አንወስድም። ስለዚህ በሁለቱ ነው ሲወሰድ የሚወሰደው ማለት ነው። ወደ አፍንጫ ላይም ያለው ቫይረሱ ካለባቸው ሁለት ሶስተኛውን ነው የሚለየው፣ ወደ 60% ማለት ነው። የጉሮሮም ላይ ያለው ደግሞ ከላይኛው ጉሮሮ ወይም ደግሞ እንጥላ አካባቢ የሚወሰደው ያን ያህል ነው የሚለየው። ልዩነት አላቸው። ለምሳሌ አሁን በጣም የቅርብ ከቫይረሱ ተጠቂዎች ጋር የቅርብ ንክኪ ያላቸው ክሎዝ ኮንታክት የሚባሉት ለምሳሌ እንደ ሚስት፣ እንደ እናት፣ እንደ ልጅ አይነት ሁሌም አብሯቸው የሚኖሩ ሰዎች ካሉ እና በቫይረሱ ቶሎ ካልተገኘባቸው ማረጋገጫው የታችኛው እንጥል አካባቢ የሚወሰደውን ቶሎ ይውሰዱ የሚል ምክረ ሀሳብ ከጤና ሚኒስቴር ጋይድላይን ወይም መሰረተ ሀሳብ አግኝቻለሁኝ እና እስኪ ይህንን ጉዳይ እያብራሩልን። ምንድን ነው ሁለቱ ኔጌቲቭ ከሆኑ በኋላ ማለት ሌሎቹ ምልክቶች በጣም አመላካች ከሆኑ ያው ከጉሮሮ ይወሰዳል ማለት ነው። ያ ስፔሻል ቴክኒክ ስለሚያስፈልገው መጽሐፉ ላይ ዶክመንቱ ላይ ቢጻፍም እስካሁን እየተወሰደ አይደለም። ስፔሻል ቴክኒክም ያስፈልገዋል በባለሙያ መወሰድ ስላለበት ማለት ነው። ጥሩ። ሌላው ለምሳሌ አንዳንድ ሰዎች ባል ተይዞ ሚስት ያልተያዘችበት ሁኔታ፣ እናት ተይዛ ወይም አባት ተይዞ ልጅ ያልተያዘበት ሁኔታ ይፈጠራል እና አሁን በኳራንቲን ውስጥ የሚገኙ ሰዎች የመጀመሪያውን ምርመራ ካደረጉ በኋላ ነጻ ሲሆኑ ነጻ ናችሁ የሚለው የመጀመሪያው ከተገለጸላቸው በኋላ ነጻ ነን እና እንውጣ የሚል ሀሳብን ያነሳሉ። በመጀመሪያው ብቻ ይገኛሉ ወይ? በመጀመሪያው ብቻ አይገኝም። ያው ይሄ ተላላፊ በሽታ ነው። እንደ ተላላፊ በሽታነቱ ልጅ ስለሆነ ሚስት ስለሆነች ወይ ባል ስለሆነ 100% አይተላለፍም። ሆኖም ግን በንክኪ በቀላሉ የሚተላለፍ በሽታ ስለሆነ እና ከፍተኛ የመተላለፍ ኃይልም ስላለው አብዛኛውን ጊዜ በዚህ በንክኪ ያላቸው ሰዎች ላብራቶሪው በተለያየ ምክንያት ቫይረሱ ኑሮባቸውም ላይገኝ ይችላል። ስለዚህ የሚመከረው እንደዚህ አይነት ሲሆን ምንድን ነው? በተቻለ መጠን ለሁለት ሳምንት ኳረንታይን እንዲሆኑ ነው፣ ቫይረሱ በላብራቶሪ ውጤት ባይታይም። እሺ፣ ስልክ አለን። ጤና ይስጥልኝ። አቶ ዋንሙት ዘውዴ ሁለተኛው የኮሮና ተጠቂ ነው። በመከላከያ ሆስፒታል ውስጥ የሚገኝ ባህር ዳር ሕክምናውን የተከታተለ የሚገኝ ማለት ነው። በመጀመሪያ የአማራ ብዙሃን መገናኛ ድርጅት መልካሙን ሁሉ መልካም ጤንነትን ለአንተም ለሌሎችም የኮሮና ቫይረስ የተገኘባቸው ወገኖቻችን ይመኛል በጥልቅ። እስኪ ያለበትን ሁኔታ ግለጽልን አቶ ዋንሙት፣ እንዴት ነው የጤና ሁኔታ ያለው? እሺ፣ በቅድሚያ ወደ
እድሉ ስለተሰጠኝ በጣም አመሰግናለሁ። በአሁኑ ሰዓት ያው በመልካም ጤንነት ላይ ነው የምገኘው። በጣም ደህና ነኝ። በተሻለ ጤንነት ነው ያለሁት። በሐኪሞችስ እየተደረገላችሁ ያለው እንክብካቤ? ቀደም ሲል ትግስት አጠራርጋ ገልጿለች እና ምንድን ነው እየተደረገላችሁ ያለው ህክምና? ሐኪሞቹ በጣም በዚህ አጋጣሚ መናገር ያለብኝ ነገር ነው፣ በጣም ደስ የሚል እንክብካቤ ነው ያለው። ጠዋት ሲገቡ ያለውን ነገር እያንዳንዱ ነገር ሙቀታችንን፣ የአተነፋፈስ ስርዓታችንን፣ የልብ ምታችንን ይለካሉ። ያለውን ነገር ይነግሮናል እነሱም እና ሪስኪውን ወስደው ነው አብረው ስራት ቀምተን የሚሉት። በጣም ሳላመሰግናቸው አላልፍም በዚህ አጋጣሚ። ቀደም ሲል ለትግስት ጥያቄ አቅርቤ በአጋጣሚ ተቋረጠና ሐኪሞች ህክምና ለእናንተ ከማድረጉ እናንተን ለማዳን ከሚያድርጉት ርብርብ በተጨማሪ ወደ ህብረተሰቡ በተለይ ደግሞ በሌሎች የቤት እንስሳት ወይም የዱር እንስሳት እናንተ ያተረፋችሁት ምግብ ተመግበው ወደ ህብረተሰቡ እንዳይተላለፍ የሚያድርጉት ጥንቃቄ እንዳለ ገልጸውልን ነበርና ሲገቡና ሲወጡ የሚያደርጉትን አጠቃላይ ጥንቃቄ ወደ ሐኪሞችም እንዳይመለስ እንዳይተላለፍ እስኪ ይህንን ግለጽልኝ። አዎ፣ እኛም እንግዲህ ማስክ ማድረግ እንዳለብን በተከታታይ ይነግሮናል። እነሱ ገና በጠዋት ሲያንኳኩተው ወደ እኛ ሲገቡ እኛም ማስክ እናደርጋለን፣ እነሱም ደግሞ የሚገባውን ጥንቃቄ አድርገው ነው የሚገቡ። እያንዳንዱ ደግሞ ውጭ ላይ ጠዋትም ከሰዓት በኋላ ምሽት ላይም ኬሚካሎችን በአካባቢው እና በዙሪያ ያሉትን ክላሶች በሙሉ ይረጫቸዋል። ያለው ነገር ይህ ነው። ጥሩ። እናንተ በቫይረሱ መያዛችሁ ሲታወቅ በህብረተሰቡ ዘንድ በጣም ከባድ መደናገጥ ነው የነበረውና ያው መመሪያዎች ወጥተዋል፣ የመንቀሳቀስ ገደብ፣ ሌሎችም። ነገር ግን ህብረተሰቡ ከመደናገጥ ይልቅ ራሱን ወደ መከላከሉ ይገባ ዘንድ ወይም ራሱን መጠንቀቁ ወደሚለው ይገባ ዘንድ ምንድን ምክረ ሀሳብ አለ? እኔ በዚህ አጋጣሚ የምለው ነገር ቢኖር ምንድን ነው፣ እኔ አንተንም ቢሆን ሳላመሰግን አላልፍም። ምክንያቱም በእንዲህ አይነት ከባድ ጊዜ ላይ ነው ሚዲያው ትልቁን ስራ መስራት ያለበት ብዬ ነው የማስበው። ምክንያቱም ህብረተሰባችን በአሁኑ ሰዓት እጅግ በጣም እየተረበሸ ያለበት ሁኔታ ነው ያለ። ስለዚህ ህብረተሰቡ በሽታ ገባ ማለት እንደሌላ ዝም ብሎ ዘሎ ይዝ አይደለም። ቢያንስ ሂደቶች አሉ። እነዛን ሂደቶች እንትን ብሎ ነው ያለበት እንትን ደረጃ ላይ የሚደርሰው እና ህብረተሰቡ አሁን ልክ ከተማው ላይ በተለይ አዲስ ቅዳም ከተማ እና እንጅባራ ከተማ ላይ የእኔ አብዛኛውን አሜሪካ መጥቷል ተብሎ በተሰማ ወቅት ገና ውጤቱን ባልሰሙበት አሜሪካ ስለመጣ ብቻ በሽታውን ይዤ እንደገባሁ እና ሌላ ተንኮል እንዳለው ነው ያዩት። ስለዚህ ህብረተሰቡ ሌላም የከፋ ነገር ሲገጥመው አንደኛ የባለሙያ ምክር መስማት ነው ያለበት፣ ሁለተኛ ደግሞ እንደዚህ ሚዲያ ላይ የሚለቀቁ ነገሮችን ከራሱ ታማኝ ሰው የሚሰሙትን ነገሮች በመስማት ራሳቸውን ማረጋጋት፣ ራሳቸውን መጠበቅ ነው ያለባቸው። ምናልባት አንዳንድ በፌስቡክ በዚህ የሚለቀቁትን ነገር ማመን የለበትም ህብረተሰቡ። ምክንያቱም ፌስቡክ ላይ አብዛኛው የምንለቀቀው ነገር በጣም አስቸጋሪ ነው፣ ከእውነት የራቀ ነገር ነው፣ በጣም ያስጠላል የሚለቀቁ ነገሮች። ስለዚህ ህብረተሰቡ በቤተ ክርስቲያን ላይ መልእክቶች ይተላለፋሉ፣ እንደዚህ በሬዲዮም ይተላለፋሉ። ስለዚህ እነዛን ነገሮች ሰምቶ ከቻለ እንቅስቃሴውን ተገድቦ ቤት ላይ ቁጭ ብሎ ያሉ ነገሮችን መከታተል ነው እንጂ አንድ ሰው ከአካባቢው ታመመ ማለት ያ ሁሉ ሰው ይበከላል ማለት አይደለም። እና ይሄ ነው ያለው ሁኔታ። ጥሩ። እስኪ ህብረተሰቡ መዘናጋት በጤና ሚኒስቴርን በኩል በጠቅላይ ሚኒስትር ጽህፈት ቤትን በኩል እዚህም ባህር ዳር በምናደርጋቸው እይታዎች መዘናጋቶች እንዳሉ እየተመለከትን ነው እና ለምሳሌ ወጣት አይዝም የሚል ሀሳብ ይገለጻል፣ ወጣቶችን አያጠቃም የሚል ነገር ግን ቀደም ሲል ስናወራ ሲያትል ላይ አንተም የምታውቀው የ32 ዓመት ልጅ በቅርቡ በሶስት ቀን ውስጥ ህይወቱን እንዳጣ ገልጸህልኝ ነበርና እንዴት ነው አንተም ወጣት ነህና ወጣቶች ላይ ያለው ከባድ ህመም ምን ይመስላል ህብረተሰቡም እንዲጠነቀቅ ሲገለጽልን?
እንግዲህ አሁን ይሄ ወጣትን ህፃኑን የሽማግሌ ብለን የምንከፍለው በሽታ አይደለም። ምክንያቱም ዓለምን እያስጨነቀ ያለበት ሁኔታ አለ። በእርግጥ ወጣት ላይ ሲሆን እና ትልቅ ላይ ሲሆን ልዩነት ሊኖረው ይችላል። እንግዲህ ጥልቅ እንትን ባይኖረኝም እንደ ራሴ በተረዳሁት አረዳር ማለት ነው። ምክንያቱም ወጣት ስትሆን ያለህ ኢሚኒቲ ከፍተኛ ይሆናል ብዬ ነው ማስበው። ስለዚህ በሽታውን የመከላከል አቅማችን ከትልቁ ሰው ይልቅ የወጣቱ የተሻለ ነው። ግን ወጣቱንም እየገደለ እንደሆነ ነግረኛል፣ ያንተም ኤክስፒሪየንስ እንደሆነ እና እስኪ በዚህ ላይ መልእክት አስተላልፍልን። አዎ እንግዲህ አሁን እንደየ ሰው ይለያያል። አሁን እኔ እንደነገርኩ ሲያትል ያለው ጓደኛዬ ተውሎ እንደነገረኝ ከሆነ በሶስት ቀን በአራት ቀን ባልሞላ ውስጥ ላይ በሽተኛው በከፍተኛ ሁኔታ ነው የገደለው ምናምን ብሎ ነግሮኛል። ነገር ግን አሁን እኔ ባለሁበት ሁኔታ ላይ አንዳንዴ ምናልባት በሚዲያ የሚነገሩ ነገሮች አሉ። ለምሳሌ ከፍተኛ ሙቀት፣ ሳል፣ ትኩሳት፣ ይሄ ነገሮች የከፋ ነገር እንደሚያስከትሉ ነው እኔም ማምነው። እንግዲህ አጋጣሚ ሆኖ እኔ ላይ ያለው በወቅቱ በተያዝኩበት በሽታው አለብህ በተባልኩበት ወቅትም የነበረኝ የሙቀት ሁኔታ 37.1 ነው። ይሄ ነገር አለው እና ወጣት ስትሆን እንደ እንትኑ ነው። እንግዲህ ከባድ ሳል እንደነበረብህ ነግረኛል። ለሁለት ወይም ለሶስት ቀን ያህል ከባድ ሳል እንደነበረብህ እስኪ ይሄንን ማለት የህመሙን ከባድነትም እንደዚሁ በአንተ ላይ ያየኸው ነገር ካለ ለተመልካቾች ግለጽልን። አዎ በእኔ ላይ ያየሁት ይህ ነገር ምንድን ነው፣ ሁለት ቀን ወይ ሶስት ቀን በጣም ከባድ ሳል ነበረኝ። ከዛ በፊት እንደነገርኩ ማክሰኞ ገባው ሮብለት በግል እንትን ተመረመርኩኝ። ስመረመር በወቅቱ የነበረ የኔ ማለት ነው ብርድ ነበረ ላይ በጣም ያንቀኝ፣ በጣም ከፍተኛ የሆነ ብርድ የማለት ስሜት ነበረው በወቅቱ ማለት ነው። ከዛ በኋላም ውጤቱን አውቄ ወደዚህ ወደ ባህር ዳር በመጣሁበት ማቆያ በመጣሁበት ወቅት ሁለት ቀን ወይ ሶስት ቀን በጣም ከባድ ሳል ነበረው። ከዛ በኋላ ነገሮች እየቀነሱ የመጡበት ሁኔታ አለ እና አንዳንዴ ደግሞ ራሳችንም የምንጠቀማቸው ነገሮች አሉ። ለምሳሌ ትኩስ ነገር በምንወስድበት ሰዓት የሰዋሉ መጠን የቫይረሱን መጠን ይቀንሳል የሚባለው ይህ እንደ ግሌ እንደ ራሴ ያረጋገጥኩበት ሁኔታ ነው። ምክንያቱም በየሰዓቱ ትኩስ ነገር ስትወስድ የቫይረሱ መጠን እየቀነሰ ይሄዳል፣ ሳሉም ደግሞ በዛ ወቅት እየቀነሰ የሚሄድበት ሁኔታ ነው ያለ እና ወጣት አይገልም የሚለው ይህ የተሳሳተ አመለካከት ነው። በሽታው የኔ የተነገረኝ ሶስተኛ ደረጃ እንደሆነ የተነገረኝ፣ ልክ እንደ ማንኛውም ሰው ምልክቱ ይታይባል። ነገር ግን በሶስት ሳምንት እስከ ሁለት ሳምንት ባለው የሚለቅበት ሁኔታ እንዳለ ነው መጀመሪያ እንደገባው የተነገረኝ በዶክተሮቹ ማለት ነው። እንግዲህ አጋጣሚ ሆኖ የእኔ ሶስተኛው ደረጃ ስለሆነ ብዙም የከበደ ነገር ምለው ነገር የለኝም። ለነገሩ ያቺ ሁለት ቀን ብቻ ናት ሳሏ ከባድ ሳል ነበረች። እሺ፣ የአማራ ብዙሃን መገናኛ ድርጅት ለአንተም ለሌሎችም የኮሮና ተጠቂዎች መልካም ጤንነት ላይ ሆናችሁ ወደ ህብረተሰቡ የምትቀላቀሉበትን ሁኔታ ይመኛል። እናመሰግናለን እንደዚሁ መረጃዎችን ለህብረተሰቡ ስለሰጡልን አቶ አንሙት። እኔም በጣም አመሰግናለሁ። እሺ፣ እናመሰግናለን። ወደ ጥያቄያችን እለፍና ምናልባት እነሱ ከተናገሩት ላይ የምትሰጠው ሀሳብ ይኖር እንግዲህ አንሙትም እንደተናገረው አንደኛው ነገር ምንድን ነው፣ በዚህ ኮሮና በሽታን በተመለከተ የትክክለኛ ያልሆኑ መረጃዎች ስርጭቶችን ላይ እዛ ላይ በጣም መጠንቀቅ አለብን። ምልክቶችን በተመለከተ አንሙት እንዳስቀመጠው ያው ደረጃዎች ይኖሩታል፣ የተለያዩ ደረጃዎች። ምልክቱ የማይታይባቸው ሰዎች ይኖራሉ። መለስተኛ የሆነ የህመም ስሜት እንደ ጉንፋን አይነት የሚኖራቸው አለ። ኦክሲጅን የሚያስፈልጋቸው ከፍተኛ የሆነ የህመም ስሜት እና በጣም ከፍተኛ የሆነው ደግሞ
አይሲዩ ውስጥ ወይም ደግሞ ጽኑ ህመም ውስጥ የሚገቡ ሰዎች ይኖራሉ። ከዛ ውጪ ህክምናውን በተመለከተ ወይም ደግሞ መደረግ ያለበትን ነገር